በማለት ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳዎች እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ አናየውም ግን ለመናገር ለማስታወስ ያህል ነው። ይችን ቪዲዮ ስታዩ ወደዛ እንድታመሩ ነው። ክሬቲንግ ኤ ደብዝ ፈርስት ሰርች ግራፍ ነው የሚለው። ይሄኛው በጣም ተመሳሳይ ነው። ተመሳሳይ ነው እዚያም፣ በቃ ኮዱ አንድ አይነት ነው። ይሄ ኮድ እና እዚህ ጋር እያያችሁ ይኸውና፣ ክሬት ግራፍ ይላል። ይሄ ግራፍ ክሬት አድርገናል። ይሄኛው ኮድ እና ክሬቲንግ ክሬት ኤ ግራፍ ኦፍ ቢኤፍሲ ይላል። ይሄኛው ደብዝ ፈርስት ሰርች ነው። ይሄኛው ክሬት ግራፍ ኦፍ ቢኤፍሲ ይላል። ዊች ኢዝ ኤ ግራፍ ኦፍ ቢኤፍሲ ብሪድዝ ፈርስት ሰርች ነው። ይችን ክሊክ ብታደርጓት እዚህ ላይ ያለው ኮድ እና እዚህ ጋር ያለው ኮድ አንድ ነው። ይሄኛውን ኮድ ደግሞ አብራርቸዋለሁ። ይሄ ክሬት ቢኤፍሲ ነው ይላል። ይሄኛው ደግሞ ክሬቲንግ ደብዝ ፈርስት ሰርች ግራፍ ነው የሚለው። ስለዚህ ሁለቱ አንድ አይነት ስለሆኑ እቺን ዋን ቪዲዮ ፕሊስ ለዚህ ብዬ ነው የተውኳት። የሌክቸር ቁጥሩ አይ ቲንክ ለጊዜው የያዝኩት ሌክቸር ነምበር ካልተቀየረ ማለት ነው። ክሬት የሚለውን የምታዩት ደብዝ ፈርስት ሰርች፣ ምናልባት እንዲህ እንድትሉት ላሳያችሁ። ክሬት ደብዝ ፈርስት ሰርች የሚላለ ክሬት ደብዝ ፈርስት ሰርች፣ ክሬት ደብዝ ፈርስት ሰርች። እሺ ግራፍ ክሬት የሚችል እንፈልግ። እሺ ግራፍ ክሬት ደብዝ ፈርስት ሰርች ይላል። ሌክቸሩ መጀመሪያ ላይ አሳይቼ ነበረ። አይ ቲንክ አሁን አጣሁት፣ ያው እዚህ ላይ እንዳለ እርግጠኛ ነኝ። ክሬት ዘ ግራፍ ኦፍ ደብዝ ፈርስት ሰርች ነው ይሄውና 127 ነው። ሌክቸር 127 ሌክቸር 127 ነው የሚለው። ስለዚህ እዛ ላይ ማየት ትችላላችሁ የሚለውን እንትን እላለሁ፣ አስተላልፋለሁ። 127 ላይ ነው የምታገኙት የዚህን ቪዲዮ የዚህን ማብራሪያ ሌክቸር 127 ላይ ታገኝታላችሁ የሚለው መልዕክት አስተላልፋለሁ። በድጋሚ የዩቲዩብ ፕሮግራም እንግዲህ ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ምናልባት ዌብሳይቱን እየተከተላችሁ ከሆነ የምትሰሩት እንዳትሳሳቱ ብዬ ነው። እንደ አጣ ነው የለም ምናምን እንዳትሉ ብዬ ነው ይህችን ቪዲዮ ሪከርድ ያደረኳት። ሜቢ አፕሴት ካረኳችሁ አምሰውን ይቅርታ። ባይ ባይ።